وملخص قدوس أهدو أمراك أمين زيابير أمراك حيلا قامن تل يارك اللن ملخص قدوسين يعقرب اللن قوية أتشنن زيابير يبارك اللن أش زاير يماستمر أو تمهرد سلاسواج እኩልነትና መቻቻል ነው። ስለ ሰዎች እኩልነትና መቻቻል ከመጽሐፍ ቅዱስ ነው የተመረጡ ርዕስ። ምንድን ነው ያልኩት? የተመረጡ ርዕስ ምንድን ነው? ስለ ሰዎች እኩልነትና መቻቻል ከመጽሐፍ ቅዱስ ነው የምንማረው። ሰው በእግዚአብሔር ዘንድ እኩል ነው አይደል? ምን ይጎለው? ሰዎች ሁሉ በእግዚአብሔር ፊት እኩል ናቸው አይደል? አዎ። ይሄን ነው የምንማረው ኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ኦሪት ዘፍጥረት ምዕራፍ 2 ቁጥር 23 ላይ እንዲህ የሚል ቃል እናገኛለን። ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት። አዎ፣ ስሟም ሔዋን ይባላል። ሁለቱም አንድ ስጋ ናቸው ይላል። ማናማ አዳምና ሔዋን ሰዎች ሲፈጠሩ ሁለት ሰዎች ብቻ ናቸው የተፈጠሩት። ከምንድን ነው የተፈጠሩት? ከምን ተፈጠራችሁ? ከአፈር። በዚህ አፈር ላይ ዘግኖ ዓለምን በእጁ የያዘ እግዚአብሔር በእጁ ዘግኖ እፍ አለባት እስትንፋስ አሳደረባት። አዳም ተፈጠረ አይደል? ከአዳም ግራ ጎንስ ማን ተገኘ? ሔዋን ሴት ተገኘች። እንግዲህ መቻቻል የሚባለው ቋንቋ እኩልነት የሚባለው ቃል እስጋ እናየዋለን ከመጽሐፍ ቅዱስ ውስጥ። ለአዳም የጎደለው ነገር ካለ፣ ለሔዋን የጎደላት ነገር ካለ፣ አዳም ያለው ለሔዋንም አላት አይደል? ምንድነው ልዩነቱ? ጾታ። ወንድና ሴት የሚለዩት በምንድነው? በጾታ። ጆሮ፣ አይኑ፣ ጥርሱ፣ እግሩ እጁ ሙሉ አካል ወንዱ ያለው ለሴቱ አላት አይደል? ለሴቱ ያላት ወንዱ አለው አይደል? እኩል ናቸው። መቻቻል የሚለውን ቃል መጀመሪያ መቻቻል የሚባለው ሁለቱ ሰዎች እንዲቻቻሉ አንድ ስጋ ሆነው ሲቻቻሉ ነው። ማናማ ባልና ሚስት መቻቻል ከማን ይጀምራል? ባልና ሚስት። እግዚአብሔር አንድ ስጋ አደረጋቸዋል። አሁን ግን ይሄ ስጋ ሁለት ሆኖ ተቸግረናል። እንዴት ይሻላል? እግዚአብሔር አንድ ያደረገው ስጋ፣ እግዚአብሔር አንድ ያደረገው አካል፣ እግዚአብሔር አንድ ያደረገው ሰውነት ተለያይቶ ወዳጅና ጠላት ሆኗል። ለዚህ ሁለት ሰዎች በመካከላቸው ያስቀመጠው ምንድን ነው? እግዚአብሔር ለእነዚህ ሁለት ሰዎች በመካከላቸው ያስቀመጠው ምንድን ነው? አይሰማም። ህግ። ጥሩ። ሌላ ከህግ በፊት
ከህግ በፊት ነው ለተሰው ያለው እንዴ? ፍቅር እግዚአብሔር ይስጥ። መጀመሪያ ምንድን ነው የተሰጣቸው ለአዳምና ለሔዋን? ፍቅር ነው። ፍቅር ማን ነው? እግዚአብሔር እኮ ነው። ፍቅር ሁለት ሰዎችን ያስተሳስራቸዋል። ምን ፍቅር ለመጋባት ምን ያስፈልጋል? ምን ያስፈልጋል? ፍቅር አንድ ለመሆን ምን ያስፈልጋል? ፍቅር ለመቻቻል ምን ያስፈልጋል? ፍቅር ለእኩልነት ምን ያስፈልጋል? ፍቅር ፍቅር የሌላት ሴት፣ ፍቅር የሌለው ወንድ አንድ አካል አንድ አምሳል ሆኖ ሊኖሩ አይችሉም። ሊጋፉ አይችሉም። አንዱ ሊሆኑ አይችሉም። እኩልነታቸውን ማያከብሩ መቻቻልም የለባቸው። በውስጣቸው ፍቅር ካለ ግን ሁሉንም ይሆናሉ አይደል? እኩልነታቸውን ያከብራሉ፣ መቻቻልነታቸውን ያከብራሉ። ፍቅር ካለ ፍቅር ነው ማሰሪያው። ፍጹም ሁን እግዚአብሔርን በማመን ቅዱሱ ሥጋውን በመብላት ደሙን በመጠጣት ርኅሩኅን ያለህን በማካፈል ልብሱንም ምግቡንም ሁሉንም በመስጠት በማካፈል ርኅሩኅን። አዎ ሁለቱ ሰዎች አንድ ሆነው እኩልነታቸው አክብረው ተቻችለው አንቺ ትብሽ አንተ ትብስ ተባብለው ከኖሩ ከማን ጋር ይኖራሉ? ከእግዚአብሔር ጋር ይኖራሉ በፍቅር። አብርሃምና ሳራ እንዲህ ነበር ያደረጉት። ሳራ ባሏን ማን ትለው ነበር? ማን ትለው ነበር? ጌታዬ ትለው ነበር። ምድራዊ ሽልማት ሳይሆን ሰማያዊ ሽልማትን ተሸለመችላት። ሰማያዊ መጎናጸፊያ ተጎናጸፈች፣ ክብርን አገኘች ባሏን በማክበሯ ይላል ቅዱስ ጴጥሮስ። አንደኛ ጴጥሮስ ምዕራፍ 3 አንብቡት። ሳራ የተሸለመችበትን ክብር ሳራ ያገኘችውን ክብር ያገኘችውን ጸጋና ያገኘችውን በረከት መለስ ብላችሁ እዩት። ባሏን በማክበር ጌታ ያለ ምን አለችው? ጌታ እግዚአብሔር ብቻ አይደለም እ ለምንድን ነው ጌታ ያለች? ለምንድን ነው ጌታ ያለች? የሴት ራስ ማን ነው? ዋን ማን ነው የሴት ራስ? ወንድ ነው። አዎ ስለዚህ ራስ ወንድ ከሆነ አካል ማን ነው? ሴት ናት እኮ። ይህ ቤት እኮ ምሰሶ ከሌለው አይቆምም፣ ይቆማል። ራስ ወንዱ ከሆነ አካል ማን ናት? ሴት ናት። እኩልነቷን አግኝታለች አላገኘች? አግኝታለች። እግዚአብሔር የሰጣት ትልቅ ትልቅ በረከት ያ ፍቅር የሰጣት እሷ አካል ሆነች፣ ወንዱ ራስ ሆነ። በዚህ ምክንያት የሴት ራስ ወንድ ከሆነ የቤተ ክርስቲያን ራስ ማን ነው አለ? ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ በቀራንዮ የተሰቀለው መስቀል በቤተ ክርስቲያን ጉልላት ላይ ተቀምጦ አይታችሁ ግን? አዎ ይሄ ነው። ስለዚህ የእግዚአብሔር ማደሪያ ቤተ ክርስቲያን። አዎ ሚስት ለባሏ እንደምትገዛ ሁሉ አዎ ቤተ ክርስቲያን ደግሞ ለእግዚአብሔር ትገዛለች። እንግዲህ ባልና ሚስት መቻቻል ከዚህ ይጀምራል። መቼም መጣላት አለ። አዳምና ሔዋን አንድ አካል ሆኖ ተፈጠሩ። እግዚአብሔር እንዳደረጋቸው ፍቅር ሰጣቸው። 7 ዓመት በደስታ ኖሩ። አዎ ከዛ በኋላ ግን ጥልብጥብጥ መጣ። 3ኛ ሰው ገባ ነው። እግዚአብሔር የፈቀደው ስንት ነው? እግዚአብሔር የፈቀደው ስንት ነው? እግዚአብሔር የፈጠረው ስንት ነው?
ከዛ በኋላ ዘህር መጣ
አዳም ሔዋን ውጡ ከገነት አክብራችሁ ነበር ራሳችሁን አዋርዳችኋል ህጀንና ትዛዜን አፍርሳችኋል ከገነቱ በኋላ አስወጣችሁ ከወጡ በኋላ በዛ ያሉ ያችን ብርሃን ያንን ትልቅ ሰፊ ብርሃን እያዩ ያሰቡ የነበሩበትን ህይወት እያሰቡ ጸጸትና ለቅሶ እንባ እያለቀሱ ንስሐ እየገቡ ወደ እግዚአብሔር መጮህን አበዙ። እግዚአብሔር ይመስገን። እግዚአብሔር ሰማቸው። እግዚአብሔር ንስሐቸውን ተቀበለ። ይቅራ ባንዳንድ ቀን ተኩል መጥቼ አድንሃለሁ አለ። ያለቅሶ አዳም ያለቀሰው 200 ዓመት 200 ዓመት አለቀሰ። 200 ዓመት ለመነ። ከ200 ዓመት በኋላ ወደ ሚስቱ ገባ። ወደ ሔዋን ጸነሰ። አቤልና ቃየልን ወለደ። ከዛ በኋላ እነሆ ቅናት መጣ። አሁን ደግሞ መንግን ሊፈትነው መጣ። ደግሞ ቅናት መጣ። ሁለቱ ወንድማማቾች ሶስተኛ ሰው ሶስተኛ ገባና ለምን ወንድሙን አትገለው ብሎ ባጫጭሮ ነው የምነግራችሁ፣ ወንድሙን በድንጋይ ጭኖ አስገደለ። ማን የሞተው? አቤል። ገዳይ ማን ነው? ቃየል። አዳም በልጁ ሞት አዘነ። 100 ዓመት እንደገና አለቀሰ። በልጁ ሞት 100 ዓመት አልቅሶ አንብቶ አዝኖ ከዛ በኋላ እንደገና ከሚስቱ ከሔዋን ሲገናኝ ሴት ተወለደ። የአቤል ምትክ ማለት ነው። ሴት ማለት የአቤል ምትክ ማለት ነው። ምትኩ ተወለደ። በአጠቃላይ በዚህ መልኩ በ930 ዓመቱ አዳም አረፈዋል ማለት ነው። ነገር ግን ጥል ቢመጣ አዳም 200 ዓመት ቢያዝንም መልአኩ መጥቶ ሚስትህን ሔዋንን አትተዋት ነው ያለ። በእሷ ምክንያት እንዲቆኛለ ብሎ አኩርፎ ነበር፣ ተለይቶ ነበር። አሁንም ያለሷ ድነት የለም። ምክንያቱም ድነት ለማን ነው? በድንግል ማርያም ስለነበረ ያለሷ ድነት የለም። እና በእሷ እንዳልኖር ተስማማ ነበር ያሉ። አዎ። ስለዚህ መካከል እንግዲህ ቢጣሉ መታረቅ አይደለም፣ ቢጣሉ መታረቅ፣ ኃጢአት ቢሰሩ ንስሐ መግባት፣ ይቅር ለእግዚአብሔር ብሎ ለእግዚአብሔር ኃጢአትን ተናዞ ራስን መርምሮ ለእግዚአብሔር ሕይወትን መስጠት መካከል ነው። የሰው ተፈጥሮውን እኩልነቱን ግን ማክበር ይገባል። ስለዚህ አሁን የመጀመሪያው መቻቻል፣ የመጀመሪያው እኩልነት ከማን ጀምሯል? ከአዳምና ሔዋን፣ ከባልና ሚስት። ባልና ሚስት አይን ይባላል። ከአይን ጀምሯል። ሁለተኛው መቻቻል ደግሞ ልጆች ናቸው። ልጆች ሁለት ባልና ሚስት ሁለት ሰዎች ተጋብተው ምን ያገኛሉ? ልጅ። ልጅ የተባለው እጅ ነው። ልጁን አገኘ። ልጁን በፍቅር ማሳደግ፣ የልጁን እኩልነት፣ የልጆቹን ፍቅር፣ የአባታቸውን የእናታቸውን ፍቅር እየተለያዩ እየተነጋገሩ ማድረግ የሚገባቸውን። አዎ። ትንሽ ናቸው ተብሎ ሳይናቁ፣ ትልቅ ነው ተብሎ ሳይናቅ፣ እኩልነት ካለ፣ መቻቻል ካለ፣ አሁን ከልጆች ጋር መግባባት። እንዴ ልጆቻችሁን እናንተ ይህ ቴሌቪዥን መቼም ፈርዶበታል። እዛ ያየሁት ነገር እንጀራ ሰረቀች ብላ ልጇን በቢላዋ ብረት ጥብስስ ታድርጋ ጀርባ ግሯ
ቴሌቪዥን አይቻለ ረባት ምናል ቆርሳ ይበላችሁ ግን በጅራም ባለንጋ ነገር የሰው ነው ብረት አድሎ ሰው ማንቀጥል ግን ተገኝ ይሄ ክርስትና ይወድ ነው ይሄ እናት ያባት ፍቅር ነው ስለዚህ ነው የቤተሰብ የቤተ ማን ነው የልጆች ፍቅር የልጆቹ አባት እናታቸው ያከብሩ አንታት አባት ልጆቻቸው ሲያከብሩ እኩልነታቸው ፍቅራቸው ይገዛቸዋል ልጆች አባቶቻቸው እናቶቻቸው ቁጣቸው ተሳቀቸው ይችላሉ እና ስትቆጣ አባት ስትቆጣ ልጆች መቻል አለባቸው ልጆች ሲያጠፉ እናት አባት መታገስ አለባቸው ታግሰው የሰይጣንን ተንኮል ማሳለፍ አለባቸው አለበዛ የልጆቹ ክብር አልተጠበቀ የልጆቹ ኩነት አልተጠበቀ የልጆቹ መቻቻል የልጆቹ የእናት የአባት ፍቅር አጥተዋል ሁሉም ወንበዴ ሆነዋል አንድነቱን ጠፍተዋል ስለዚህ የና መጀመሪያ ባልና ሚስት ከተቻቻሉ እኩልነታቸውን ካከበሩ ልጆቻቸውን ያከብራሉ ማለት ነው። የልጆቻቸው እኩልነት፣ የልጆቻቸው ፍቅር፣ የልጆቻቸው መቻቻል ካለ ማን ይኖራል? እግዚአብሔር ይኖራል። ልጆችን አትክልክሏቸው፣ ይምጡ ወደ እኔ አላለም እንደ ጌታ ኢየሱስ ክርስቶስ። አዎ የእስራኤል ጌታ እግዚአብሔር ይምጡ ወደ እኔ፣ ልጆችን አትከልክሏቸው፣ ልጆች እግዚአብሔር ስጦታ ናቸው አለ ቅዱስ ዳዊት ያሉ ልጆች ሁሉ የማስጠታ ናቸው። የእግዚአብሔር ስጦታ ናቸው። የእግዚአብሔርን ስጦታ ማክበር ይገባል። ይገባል። የልጆቹ ነገር ሀገር ተረካቢ ናቸው ብሎ ማሰብ፣ ስለ ልጆቹ እድል ጥሩ እድል ማሰብ፣ ስለ ልጆቹ ጥሩ ነገር ማስተማር ማሰብ ልጆቹን አዋቂ ያደርጋቸው፣ እግዚአብሔር ያደርጋቸው። ፍቅር ሲኖር ሁሉ ጊዜ እግዚአብሔር በዛ ፍቅር መካከል ይመላለሳል። ሶስተኛው መቻቻል ደግሞ ቤተሰብ። ሁለት ሰዎች ሲጋቡ ሁለት ቤተሰቦች አንድ ይሆናሉ። ምንና ምን? ቤተሰብ የተባለው እግር ነው። እግር ነው። እግር ከተቻቻለ ችግር የለም። አሁን የሚስት ወገን የባል ወገን በሁለቱ ተጋቢዎች አንድ ይሆናሉ። አንድ ቤተሰብ ይሆናሉ። ቤተሰብ የተባሉት እነዚህ ናቸው። እነዚህ ቤተሰቦች ሁለቱን ተጋቢዎች ባልሽን ፍቺ፣ ሚስትን ፍታ፣ ይህን አድርግ እያሉ አጠረ ቀጠረ ቀቆረ ደህየ ደህየ ቀቆረች ቀጠረች እያሉ የሚያጣሉ ከሆነ እነዚህ ቤተሰቦች አይደሉም። እነኚህ ቤተሰቦች መቻቻል አለባቸው። የእሷ ቤተሰቦች የእሱን ቤተሰቦች ስታከብር፣ የእሱ ቤተሰቦች የእሷን ቤተሰቦች ሲያከብር፣ ያን ጊዜ እግዚአብሔር በእነሱ መካከል አለ። ሁለቱም ቤተሰቦች እግዚአብሔር ይባርካል። እግዚአብሔር አምላክ ለአብርሃም ለልጁ ሚስት ፈለገ። ለየትኛው የትኛው አለጋርነት ነው እግዚአብሔር አብርሃም ሲጀምር ምን አለ? በመጫንና በመንገድ ይሄዳል። ወራስን ቀዳ የልጅን ሚስት ታገኛታለህ፣ እሷን ተከትለህ አድረህ እዛ አድራ አለው። አልዳረበትም እግዚአብሔር? አዎ ፍቅሮች መስሌ ያቺ ልጅ የታደለች ልጅ ውሃ ለመግባቸው ቀዳል። አዎ ማጠጣች ቤተሰቦች መሽቶ ግን አላሳድራ እዛ ቤት ሄዷል። ማላጅላ ሚስቱን ይዞ መጡ። እግዚአብሔር እንዲህ ነው። እግዚአብሔር ይሰጣል፣ እግዚአብሔር ይባርካል። ስለዚህ የሁለቱ ቤተሰቦች ምን ሆኑ? አንድ ሆኑ፣ ተዛመዱ። ምክንያቱም ዘመድ ለዘመድ መጋባት የማይገባው ለዚህ ነው፣ ዝምድናው አለ። አሁን እግዚአብሔር የፈለገው ግን ያልተዛመዱ ሰዎች እንዲዛመዱ ነው። የተራራቁ ሰዎች አንድ እንዲሆኑ ነው። ሲዋጉ ጦርነት እንዳይከፍቱ፣ ሲዋጉ እንዳይኖሩ፣ እንዳይጠፉ ነው። ስለዚህ
ስለዚህ ያ ምድርን የሞላ ዘሩን የቆጠረ እሱን ያገባ እናቱን ያገባ ወገኑን ያገባ ሊመጣ እኮ መባዛት አይደለም ወገን ለወገን ነው እግዚአብሔር ግን ያባዛው የማይታወቁ ሰዎችን ያጋባን እያዛመደ ነው ያመጣ እግዚአብሔር ይመስገን ለዚህ ነው የአቤልን ለቃየል የቃየልን እህት ለአቤል የዳረው መጀመሪያ ሰው ሲጀመር የዛን እህት ለዛ የዛን እህት ለዛ ዛሬ እኮ ከእናቶቻቸው ጋር የሚገናኙ ሰዎች አሉ ዛሬ እኮ የገዛ ልጆቻቸው የሚገናኙ ሰዎች አሉ እንዲያውም በቀደም ሰምቻለሁ በቴሌቪዥን ሰምቻለሁ እግዚአብሔር ይስጠው በመስኮት ብቅ እያለ ይነግረናል ብዙ ትምህርት ነው ያገኘው አንድ ሰው ልጁን እቤት ውስጥ ዘግቶ እንዳትንቀሳቀስ ሰባት ልጅ ወለደላት አባቷ እኮ ምድር ቤት ሰርቶ ምድር ቤት ውስጥ እየኖረች ከምድር ቤት ውስጥ እንዳትወጣ ተደርጋ ሰባት ልጅ ፀሐይ አታውቅም ጎረቤት አታውቅም ምንም አታውቅም ሰባት ልጅ ወለደላት ከልጁ ጊዜው ሲደርስ ግን አሁን ወደ እስር ቤት ገብቶ ገና የሶስት ወርነች የሶስት ዓመት ሕፃን የደፈረው ልጅ የዘጠኝ ወር የዘጠኝ ወር ልጅ የሀያ ዓመት ጎረምሳ የደፈራት ነው። ሁል ጊዜ በቃ ጭንቅላት ይወስጋ እዙ ሽሮ ሜዳ የተደፈረችው የዘጠኝ ወር ልጅ የሀያ ዓመት ጎረምሳ የደፈራት እና እንዲህ አይነት ያ ቅዱስ ዳዊት እንደተናገረው ሰዎች እንደ እንስሳ ሆኑ ይላል። እንደ ፈረስና እንደ በቅሎ አትሁኑ። ሰዎች ከእንስሳ የተለየ ባህሪ ያላቸው የማሰብ ችሎታ ተሰጥቷቸዋል። ስለዚህ ሰዎች ማሰብ እንዲችሉ ነው እግዚአብሔር የፈቀደ። ስለዚህ ነው እና ምን አለ እናቱን የተገናኘ ይሞትላ በሙሴ ሕግ የተጻፈው አይደለም። እናቱ ነገር የእናቱንና የአባቱን ገላ እንዳያ እስቲ በአባታቸው ብልት ወይም በአባታቸው ገላ ስቀው የተረገሙትን ልጆች ንገሩ። ማናና ማናቸው ካም ሴምና ካም ሌላው ሳምና ያፌ አንዱ ግን ምን አደረገ? አንዱ የሳቀው ሁለቱ ግን አባታቸውን እንዳያዩ ወደ ኋላ ሄዱ። ነጠላውን ይዘው ወደ ኋላ ሄደው ላዩ ላይ ጣሩበት አለበሱት። ህሊናውን አልሳተም። ያ የአፍሪካው ማን ነው የተረገመው? ካም ሄው ላይ በአባቱ የሳቀው ይህ የኖህ ልጅ ነው። ዛሬ አፍሪካውያን እርስ በርሱ ሲስቅ ሲጋደል የሚኖረው ስለተረገመ ይሄ እርግማን የማያመጣው ጣጣ የለም። አንዱ ሲገድል አንዱ ያጨበጭባል፣ አንዱ ሲሰርቅ አንዱ ይሮጣል። እርስ በርሱ ሲሳሳቅ ሲደባደብ ሲናከስ ይኖራል። ተመልከቱ እስቲ አፍሪካ በራሱ የሚስቅ በራሱ የሚቀልድ በራሱ የሚዋሽ ራሱን በራሱ የራሱን የሚያታልል። ኑናዩ አላቸው ወንድሞቹ። ኑናዩ አባታችን ሰርቆ ማነው ሰቅሎ ራሱን ስቷል። ኑናዩ አለ እየሳቀ እንደገና ወንድሞቹን ያሳያል። አባታችን ተቀብረው ርሎሳቸውን
ሄደውታልና እነሱ ተመረበ። ያው እንግዲህ ነጮቹ እነሱ ናቸው። ያ የተረገመው ደግሞ የአፍሪካው ይሄን ሀገር ደረሰ። ወጣ ሲጣጣሩ ሶስቱም መጣጣጣሉ ሀገሩን ደርሷል። አፍሪካ ላይ ደረሰው ካንቁ አሁን ይህች ሀገር የሱ ናት። ኩሽም ይለዋል። እና እግዚአብሔር ደግ ነው እንድንቻቻል አድርጓል። ሁለት ቤተሰቦች የባል ቤተሰብ የሚስት ቤተሰብ አንድ እንዲሆኑ አንድ ቤተሰብ እንዲሆኑ እኩል እንዲሆኑ እነሱም ወንድ ልጅ ሰጥተዋል፣ እነኛም ሴት ልጅ ሰጥተዋል። የሴት ልጅም ወገን የወንድ ልጅም ወገን እኩል ናቸው። እኩልነት የላቸውም? አዎ እኩል ናቸው። ሁለቱ ተቻችለው ይኖራሉ። ስለዚህ ባልና ሚስት ሲቻቻሉ ለልጅ ልጅ ሲቻቻል ለቤተሰብ ያሳልፋል። ከዛ ከቤተሰብ ሲወጣ ደግሞ ወደ ጎረቤት ይሄዳል። ከጎረቤት ጋር ከማንም ሰው ጋር ቢቻላችሁ በስምምነት ኑሩ ይላል። የሚቀጥለውን ምዕራፍ እናያለን። ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 የዓለም ሁሉ ቋንቋ ይላል። የዓለም ሁሉ ቋንቋ አንድ ነበረ፣ ንግግሩም አንድ ነበረ። አዎ የማይገባቸውን ሲፈልጉ ወደቁ። ለሰዎች አንድ ልብ ነበራቸው ይላል ቅዱስ ጳውሎስ። አንድም ሀሳብ ነበራቸው ይላል ቅዱስ ጳውሎስ ደግሞ። አዎ ነገር ግን የማይገባቸውን ሲፈልጉ ተለያዩ። ምን ነበር የማይገባቸውን የፈለጉ? ምን ነበር እስቲ ነገር የማይገባቸውን ሲፈልጉ የተለያዩበት ምክንያት ምን ነበር? ምን ነበር የፈለጉት? ምን ነበር? አይ አመለሳችሁልኝ። የፈለጉት ነገር አለ። አንድ ልብ ነበሩ፣ አንድ ቃል ነበሩ፣ አንድ ንግግር ነበሩ፣ አንድ ቋንቋ ነበሩ። እነዚህ ሰዎች የፈለጉት አንድ ነገር ነበር። ምን ነበር? አዎ ስልጣን። እግዚአብሔር ስለ ይመስል የማን ስልጣን? የእግዚአብሔርን ስልጣን። አዳምና ሔዋን የወደቁትም የእግዚአብሔርን ስልጣን ሲፈልጉ ነው አይደለም? ግን አዎ ስልጣኑን ትይዛላችሁ እናንተ አምላክ ትሆናላችሁ ብሎ ደንሏት ነበር። ሰናዖርም እነኚህ ሰዎች በምድር ላይ ተሰበሰቡ። አንድ ልብ ነበሩ፣ አንድ መልክ ነበራቸው፣ አንድ ሀሳብ ነበሩ፣ አንድ ቋንቋ ይናገሩ ነበር። እና ከዛ በኋላ ኑ ግንብ እንገንባ። ወዴት ለመሄድ? የእግዚአብሔርን መንግሥት ለመገልበጥ። የት ወጥተው? ሰማይ ላይ ወጥተው። እግዚአብሔር የተቀመጠበትን ስፍራ እንይዘዋለን። እግዚአብሔር ስልጣኑን እንገለብጠዋለን። በቁጥጥራችን ስር እናውለዋለን። ኑ እንገንባ። 18,000 ገንቢዎች ነበሩ ተቀጠሩ። ያንን ግንብ ገነቡት ወደ ሰማይ። ምድረ ባቢሎን ላይ ገነቡ፣ ዛሬ ኢራቅ የሚባለው አገር ነው። እና ያንን ምድረ ባቢሎን ገንብተው ወደ ሰማይ ወጡ። ዛ ፀሐይ ጋር ሲደርሱ ፀሐይ እየተፋጀች ይላል። ፀሐይዋ እንደ እሳት ስታቃጥላቸው ቆይ ከዚህ በላይ መውጣት ስለማንችላሉ ጧር ሰበቁና ወደ ላይ ዳቢሎስ ደም እየቀባጠሩ አሁን አብን ወቀኗል፣ አሁን ወልድን ወቀኗል፣ አሁን መንፈስ ቅዱስን ወቀኗል። እንዲህ ሆነው ሲጃጃሉ እግዚአብሔር ይስላለቅላል ይሆን አለ። እግዚአብሔር ይስቅባቸዋል አለ። እንደዚህ እያሉ ሲጃጃሉና ሲጫወቱ እግዚአብሔር ምን አለ መሰላቸው? ሉን ነውለ እዳ ባቢሎናውያን የገነቡትን ግንብ እናፍርሰው፣ ቋንቋቸውን
ኑር ነው ረዳን አጋይስታን ሲባስ በአንድነት ሁለት ሶስትነት የሚከበር እግዚአብሔር ኑር ነው እነኛ የሚያጃጃሉ ሰዎች ያንን ግንብ ላይ ሲጫወቱ እግዚአብሔር መጣ እንደው ያንን ግንብ አፈረሰው ሰዎች ሁሉ አንድ ቋንቋ የነበሩ ተለያዩ አንዱ አንዱን አይሰማም ምን ማለት መለያየት መጣ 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 አንድ የነበሩት ተቻችለው ተከባብረው በአንድ ልብ በአንድ ቋንቋ ያወሩ የነበሩ ያ በአንድ በአንድ ጎዳና ሄዱ የነበሩ በሁለት ጎዳና አንድ ወደዛ ሲሄድ አንድ ወደዚህ አንድ ወደዛ ሲሄድ ወይ አንድ ወደዚህ የሚሄዱ ሆኑ። በንግግር አልተግባቡም፣ በሀሳብ አልተገናኙም። ምን ሲፈልጉ? ስልጣን ሲፈልጉ። ስልጣን ሲፈልጉ። ወገኖች፣ ዛሬ መቻቻል እኩልነታችንን ካላከበር፣ መቻቻልነታችንን ካላወቅ እግዚአብሔር ግንቡን ያፈርሰዋል። ይህንን ግንብ ያፈርሰዋል እግዚአብሔር። እንዴ እግዚአብሔር አዎ ግንብ ያለካ ግንብ የተባለ የሰው ህንፃ ያ እግዚአብሔር ያፈርሰዋል። መቻቻል መተማመን ነው። መቻቻል መፋቀር ነው። መቻቻል መዋለድ ነው። መቻቻል መጋባት ነው። መቻቻል አብሮ መብላት ነው። መቻቻል የሰውን ክብር መጠበቅ ነው። የሰውን ክብር መጠበቅ ነው። በሰው ላይ ማን አለ? እግዚአብሔር አለ። እናንተ እግዚአብሔር የተመደሰች ናቸው። እግዚአብሔር መቻቻል ይሄ ነው። መዋደድ ይሄ ነው። ይሄ ነው እኩልነት የሚባል። ስለዚህ እግዚአብሔር አምላክ እነኛን ሰዎች አፈረሳቸው። ሁሉም ተለያዩ ይላል። ከመለያየት እግዚአብሔር ያድነን። ከመለያየት እግዚአብሔር ያድነን። የሚቀጥለው ምዕራፍ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 አንደኛ ቆሮንቶስ ምዕራፍ 15 ቁጥር 39 አዎ ስጋ ሁሉ ይላል ቅዱስ ጳውሎስ፣ ስጋ ሁሉ አንድ አይደለምን? ስጋ ሁሉ አንድ አይደለምን? የሰው ስጋ ግን አንድ ነው ይላል። የተለያየ ስጋ ነው። አዳምና ሔዋን ስንት ስጋ ናቸው? ይሄ ሁሉ ስንት ስጋ ነው? አንድ እኮ ነው። አንድ ህዝብ ነው። አንድ ስጋ ነው። አንድ እግዚአብሔር ነው በውስጥ ያለበት። ለምን ተለያየ? ግማሹ በጎሳ፣ ግማሹ በቋንቋ ኢትዮጵያዊ መልኩን ነብርን ዝንጉርጉርነቱን ሊለውጥ ይችላልን? ይላል ኢትዮጵያዊ መልኩን ኢትዮጵያውያንስ ዝንጉርጉር መልክ ያለው ብዙ ብሔርና ብሔረሰቦች የሚኖሩበት ከሰማንያ በላይ ከሰማንያ ቋንቋ በላይ ተናጋሪ ያለባት ኢትዮጵያ መቻቻል የነፈሰባት፣ መቻቻል የነገሰባት፣ መቻቻል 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 ሰዎች ሳይሰብኳት እግዚአብሔር ሰብኳ ያስቀመጣት ሀገር ናት። ሰዎች ሳያውቁላት እግዚአብሔር ያወቀላት ሀገር ናት። ይህም ሁሉ ብሔርና ብሔረሰብ ማን ያመጣው? ማን ይህ ሁሉ ቋንቋ የገለጸለን? እግዚአብሔር። በምስራቅ ብትሄዱ፣ በምዕራብ ብትሄዱ፣ በሰሜን ብትሄዱ፣ በደቡብ ብትሄዱ እንደ መርምር ዝንጉርጉር የሆነ ህዝብ የራሱ ልዩ ቋንቋ ያለው እንደ ነብር ጸጉር ዝንጉርጉር ሆኖ የሚኖር ሁሉ ተዳብቶ ተከባብሮ ተዋልዶ የሚኖርበት አገር ኢትዮጵያ።
በእውነት በሌላው አገር ብትሄዱ ቆዳ ያያል፣ ቋንቋ ያያል። ነጭ ከሆነ ነጭ ነው የሚፈልገው፣ ጥቁር ከሆነ ጥቁር ነው የሚፈልገው። ሌላው አገር ኢትዮጵያ ግን እንዲህ ነገር አለ? ኢትዮጵያዊ ነህ ወንድሜ ነህ፣ ኢትዮጵያዊ ነሽ እህቴ ነሽ፣ እናቴ ነህ አባቴ ነህ። እንዲህ አይነት እግዚአብሔር በተፈጥሮ ያከብራል። ኢትዮጵያ ተነጽደ እግዚአብሔር እጆቿን እግዚአብሔር እየዘረጋች እየለመነች በፍቅርና በአንድነት በጸጋ በክብር ተሞልታ የኖረች አገር እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር አምላክ በልብ ሊፈትን ይመጣልና ተጠንቀቅ። እያንዳንድ ኢትዮጵያዊ አሁን እየተፈተንክ ነው። ማንነት እየተፈተነ ነው። ማንነት እየተፈተነ ነው። አዎ እግዚአብሔር በልብ ሊፈትን ይመጣልና ተጠንቀቅ። እግዚአብሔር እየፈተነ ነው። አሁን ማን እንደሆን ማን እንደሆን ማን እንደሆን ማን እንደሆን እና ማን እንደሆን እግዚአብሔር እየፈተናችሁ ነው። እስኪ ያንን ፍቅር ይሁን፣ እስኪ ያንን ክብር ይሁን፣ እስኪ ያንን ክብር ዘግና ይሁን፣ እስኪ ኢትዮጵያ ክብር ይዋል፣ እስኪ መለስላችሁ ይዋል። እግዚአብሔር ያከበራት ሀገር፣ ጠላትን ያሳፈረላት ሀገር፣ ጠላትን ያዋረደላት ሀገር፣ ጠላት አፍሮባት ተዋርዶባት የሚሄድ ሀገር። ብዙ አፍሪካ ሀገሮች እኮ ተገዝተዋል በባዕድ። ኢትዮጵያውያን ግን እስከዛሬ በኢትዮጵያውያን የተገዙ። ኢትዮጵያውያን ራሳቸውን በራሳቸው ነው የሚያስተዳድሩ። ኢትዮጵያውያን እድለኞች ናቸው። ተቻችለው ተከባብረው መሪ መርጠው አንግሰው ቀብተው ይኖራሉ። እንደዛ አድርገው ከብረው አዎ፣ በኢትዮጵያ 300 ነገስታት ነግሶባት ብዙ ብዙ ክብር ታይቶባታል። እግዚአብሔር ይመስገን። ስለዚህ ያን ጊዜ አዎ፣ እስኪ እልፍ ብላችሁ ዛሬ ሰለጠን ነው የምንለው አይደል? ተምረን ሰለጠን አደግ ነው የምንለው። ያን ጊዜ አልተማሩ ደንቆሮች ናቸው ምንም ማያውቁ የተባሉ ጊዜ አገራቸውን አስደፍረው ነበር? አንድነታቸውን አጥተው ነበር? እና ቴዎድሮስ ኢትዮጵያን አንድ ለማድረግ እና ምኒልክ ኢትዮጵያን አንድ ለማድረግ ሌሎችም ብዙ ነገስታት የኢትዮጵያን ክብር ኢትዮጵያ እንድትበለጽግ ኢትዮጵያ እንድታድግ ያደረጉት ጥረት ሲደነቅ ስልኩ መብራቱ መንገዱ ባቡሩ መኪናው አው ይሄ ሁሉ እነኛ ያልተማሩ አባቶች እኮ ናቸው መሰረቱን የጣሉ አይደለም እንዴ? ዛሬ የተጣለ መሰረት ነው እነኛ አባቶች የጣሉ መሰረት። በአንድነት በፍቅር በአንድነት 80 ብሔረሰብ 80 ቋንቋ ተናጋሪ ሁሉ አንድ ሆኖ ለአገሩ ጣሪያ የሚመጣ ግራ የሚመጣ ጉድፍ የሚመጣ ሁሉ ኢትዮጵያውያን አንድ ሆነ ሊዘመነ አንድ ሆነ ጠራት የሰፍረው ኢትዮጵያ ተቻችሎ ኢትዮጵያ ተከባብሮ ኢትዮጵያ በክብርና በእኩልነት በብልጽግና የሚኖረው ለዚህ አንድነቱ ከተናጋ እኩልነቱን ታጣ መቻቻል ከሌለው እርስ በርሱ ይበላል አይደለም? እርስ በርስ መበላለ የውሮቱ ሌላ ነገር አለ? አዎ። ስለዚህ እግዚአብሔር መቻቻሉን ይስጠን፣ አንድነታችንን እግዚአብሔር ያጣልን። የሚቀጥለውን እናያለን። የሉቃስ ወንጌል ምዕራፍ 16 ቁጥር 19 አንደኛ ተሰሎንቄ ምዕራፍ 3 ቁጥር 6 እንዲህ ይላል፣ አንድ ሀብታምና ድሃ እንደነበሩ ነዌና አልዓዛር የሚባሉ እንደነበሩ ይነግረናል። ከዛም ደግሞ በመልእክቱ ላይ እግዚአብሔር በእግዚአብሔር ዘንድ ሁሉም እኩል ነው ይላል ቅዱስ ጳውሎስ። በእግዚአብሔር ዘንድ እስቲ ሁላችሁ ተናገሩ፣ በእግዚአብሔር ዘንድ ሁሉም እኩል ነው ይላል ቅዱስ ጳውሎስ። አይደለም ሁሉም
ሁሉም እኩል ነው እግዚአብሔር ይመስገን ሁሉም እኩል ነው ስለዚህ ሁለቱ ሰዎች አው እሚያድንና እሚሰጥ እሚቀበልና እሚሰጥ ሁለት ሰዎች ነበሩ እንግዲህ አልሰጥ ላይ ምን ሆኗል ከእግዚአብሔር ተቀብሎ ስላልሰጠ ምን ሆነ ነው ወደ ገሃነም ተጣለ ያ ድሃ ያ መስኪን ድሃ ክብርን አገኘ በእግዚአብሔር መንግሥት ተቀመጠ ይላል ዛሬ እኔና እናንተ ከተከባበር የራበውን ካየኑ የጠማውን ካየኑ የተራበተውን ካየኑ ያ ቁስለኛ ቢሆን ያ አንካሳ ቢሆን ያ እውር ቢሆን ያ ቁስለኛ ቢሆን እግዚአብሔር ይተዋል ይተዋል ነው አልዓዛርን ተወው አልተወው እግዚአብሔር ይመስገን እንሆ ያልዓዛር ቁስል ተፈወሰ ያልዓዛር ቁስል ረገፈ ያልዓዛር መልኩ ተለወጠ ያልዓዛር መልክ እንደ ብርሃን አበራ አብርሃም ታቀፈው አሸበረቀ እግዚአብሔር ይመስገን ዛሬ ብዙ ቁስለኞች ውስጣችን ይኖራሉ ብዙ ህመምተኞች ውስጣችን ይኖራሉ ብዙ በደጃችን የወደቁ በደጃችን ይኖራሉ በጓዳችን በበራችን ይኖራሉ እንደ ነዌ ውሾች ውሾች እየሄዱ እግዚአብሔር ያጥናችሁ እንዳይባቸው እናንተ ያላችሁ እንዳይጠሁ ስለዚህ እኔና እናንተ ባግና አድርበለን እንድንኖር አንዱ ይኖረዋል አንዱ ያጣል አንዱ ይቸገራል አንዱ ያገኛል በዛን ጊዜ እንዲረዳዱ እንዲደጋገፉ ይህንን ምሳሌ ያስቀመጠልኛል ያለው ሁሉ ያካቱ አይደለም አዎ ያበድረ ይከፍለኛል ብሎ ተስፋ ሳያደርግ ይስጥ ከእግዚአብሔር የሚቀበል ወደ መጨረሻው ሄድና የሐዋርያ ሥራ ምዕራፍ 2 ቁጥር 1 የሐዋርያ ሥራ ምዕራፍ 2 ቁጥር 1 የሐዋርያ ሥራ ምዕራፍ 4 ቁጥር 32 የሐዋርያ ሥራ ምዕራፍ 4 ቁጥር 32 እንግዲህ ሰዓት የስለሄደ ቶሎ ቶሎ ነው የምናገረው እንዲህ ላይ በዚህ ምዕራፍ ላይ ያለው በጾም በጸሎት በእርዳታም አንድ ሐሳብ አንድም ልብ ነበራቸው ይላል እግዚአብሔር የመረጣቸው 36ቱ ቅዱሳን አንስት ሴቶች 12ቱ ሐዋርያት 72ቱ አርድእት የጌታ ቤተሰቦች እንዲህ በአንዱ አዳራሽ በአንድ ልብ በአንድ ሐሳብ ነበሩ መሬታቸውን ሸጠው በሐዋርያት እግር ስር ገንዘባቸውን ያስቀምጡ ነበር በመሬታቸውን ሸጠው ገንዘብ አምጥተው የቤታቸውን ሸጠው ያገኙትን ሁሉ በሐዋርያት እግር ስር ያስቀምጡ ነበር ሐዋርያትም በእኩልነት ቤት ለሌለው ቤት ይሰሩ ነበር ልብስ ለሌለው ልብስ ይሰጡ ምግብ ለሌለው ምግብ ይሰጡ ነበር በእኩልነት አንድ ልብ ነበራቸው አንድ ነፍስ ነበራቸው ሲጸልዩ ዛሬ ጸሎታችን ተለያየ እምነታችን ተለያየ አንዱና አንዱ ለምን ያደው ፈለገ አንዱ አንዱ ለምን ሊገለው ፈለገ የሃይማኖት መለያየት ለምን መጣ አንድ ሃይማኖት ነበራቸው አንድ ልብ ነበራቸው በአንድ ሐሳብ ማንም ቢሆን የራሱን ሃይማኖት ይዞ መጸለይ ይችላል አንዱን አንዱ መግፋት አንዱን አንዱ መግደል አንዱን አንዱ ደም ማፍሰስ ግን ጦርነት ጦርነት እግዚአብሔር ይወዳል ጦርነት እግዚአብሔር ይፈልጋል ጦርነት እግዚአብሔር ደም አፍስሶ ብሎ ይሸኛል ጌታ ኢየሱስ ክርስቶስ የተናገረው እስራኤል እናገር ጴጥሮስ በሰይፍ የመጣ በሰይፍ ሞታ ስለዚህ ሰይፉን ወደ አፎቱ መልስ ማንንም ሰው እንዲገደል ማንንም ሰው በሰይፍ እንዲመጣ ማንንም ሰው እንዲ
መናገር አይፈልግም ወንድሙ ነውና እህቱ ነው ቤተሰብ ነውና ከባል እና ሚስት ጀምሮ በሀገር በወገን ከልጅ ከቤተሰብ ጀምሮ ያሰማርባችሁ ይሄ በሃይማኖት መቻቻል አለ በሀገር መቻቻል አለ በስራ መቻቻል አለ በሁሉ ሜዳ ተቻችለን እንድንኖር እግዚአብሔር ፈቅዷል ሁሉ በፍቅር እንዲኖር ፍቅር ምንድን ነው የሁሉ ማሰሪያ ነው ፍቅር ማን ነው እግዚአብሔር ያን በሃይማኖቱ ማንን ይረምናል እግዚአብሔር ያን በሃይማኖቱ ማንን ይረምናል እግዚአብሔር ይሰጠዋል ምን አታገለው አንዱን አንዱ ለምን ይገፋዋል አንዱን አንዱ ለምን ይጫነዋል አንዱ አንዱን ለምን ያስመርረዋል ለምን ያስቀየው ለምን ያሳዝነዋል ያን በህይወቱ መኖር ይችላል ጌታ ኢየሱስ ክርስቶስ የአምስት ገበያ ያክል ህዝብ ይከተለው ነበር ይላል ሁሉ አማኝ ነበር ኢየሱስ ክርስቶስን ይከተሉ የነበሩ ሁሉ አማኝ ነበሩ አይደሉም እኮ ሁሉም የየራሱን እምነት ይዞ አይሁዱም ለብቻው ሌላውም ለብቻው ሌላውም ለብቻው ክርስቲያኑም ለብቻው ሌላውም ሁሉም የየራሱን እምነት ይዞ ኢየሱስ ክርስቶስን ይከተል ነበር ይላል የአምስት ገበያ ያክል በመጨረሻ ያመነ የተጠመቀ ይድናል ሲል ሁሉ ወደ ኋላው ሄደ ይላል ገባችሁ ሁሉም ሄደ ይላል ከዛ መለስ ብሎ ምን አለ ጌታ ኢየሱስ ክርስቶስ እናንተ ምን ትፈልጋላችሁ አለ ሐዋርያ ጌታ ሆይ አለ ካንተ ወዴት እንሄዳለን አንተ የእግዚአብሔር ልጅ ነህ ወደ ዓለም የመጣኸው ፍጹም ሰው ፍጹም አምላክ የእግዚአብሔር ልጅ ነካል ወይት ይደለና እንዴ ሐዋርያ መከራው ይችላል ሐዋርያ ስቃው ይችላል ሐዋርያ ግርፋቱ ይችላል ሁሉን ይችላል ነበር ዛሬ ምንድነው መቻቻል ያቃለ ዛሬ ለምንድነው ስለዛችን የተለያየ ዛሬ ለምንድነው ስለዛችን የተጣላ ዛሬ ለምንድነው የተፋለስነው ለምንድነው እግዚአብሔር አለ አለ ተጣባለ ተደባደባለ ተለያየዋለ አላለ እግዚአብሔር አይፈልግም እንኳንስ ለሰው ለአጋንንት ነው ተሰጥቶት ለዲያብሎስ ነው ተሰጥቶት እየኖራለ አልሰጠውም ቦታ አልሰጠውም ስፍራ ስራ ሰጥቶታል ከኛ ጋር እየተዋጋ ምንም ማለት ነው ሳለ እንዴ ቅዱስ ጳውሎስ ከደምና ከስጋ ጋር አይደለም እኛ እንዋጋዋለን እ ከማን ጋር ነው አለ እ ከሰማይ ሰራዊት እ ከመናፍስት ጋር ነው እንዋጋዋለን ታዲያ መብት ባይሰጠው እዮብን መቼ ይፈትነው ነበር አዎ ስጋን ቢፈትን መብት ሰጥቶት ኖሯል ስለዚህ ለማንም እግዚአብሔር መንፈስን አልነፈቀ አገር ሰጥቶታል ቋንቋ ሰጥቶታል ክብር ሰጥቶታል አኑሮታል ብላ ጠጣ በወዝ በአብ ኑር ብሎታል እግዚአብሔር አዎ በገንዘባቸውም አንድ ነበሩ በጸሎታቸውም አንድ ነበሩ በሀሳባቸውም አንድ ነበሩ እዚህ ወጣ የምንመለከት በእርግጥ ዛሬ ቤተክርስቲያናችን ራሷን አልጠበቀችም ራሷን እንዳላደረገችም ቤተክርስቲያናችን ራሷ ተለያይታ ትታያለች ቤተክርስቲያናችን ቤተክርስቲያን ስንት ነው አንድ እኮ ነው ቤተክርስቲያን አንድ ነው የኢትዮጵያ ቤተክርስቲያን በዓለም ላይ አንዲት ቤተክርስቲያን የምትሆንበት ቀን በእርግጥ ይመጣል ዛሬ ግን ተለያይቷል አንዷ ቤተክርስቲያን ሀብታም አንዷ ቤተክርስቲያን ድሃ ሆናለች ማን ያደረጋት እንዴ ሰው ነው እግዚአብሔር አላደረጋት ቤተክርስቲያን አንድ ከሆነች ገንዘቡ አንድ ነው ቤተክርስቲያን
አልነበረች በዓለም ላይ አንድ ሃይማኖት ብቻ ነበረች ከሶስት መቶ ዓመት በኋላ እና ሊዮስ እና ንስጥሮስ እና ሰባሊዮስ ተነሱ ተከፋፈሉ ወጡ ይሁ ይወደዱት ተከትለው ይሄው ችግር ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለቤተክርስቲያን ግን አንድነት ሊኖራት ያስፈልጋል ገንዘቡ አንድ እንዲሆን ካናቶቹ አንድ እንዲሆን መሪዎቹ በጳጳሳት አንድ እንዲሆን በአንድ ወጥ በሆነ አስተዳደር እንድትመራ ያስፈልጋል የኛ መዝረክረክ ነው ይህንን ያመጣው እዛ ጋ ያለው ቤተክርስቲያን ሀብታም እዛ ጋ ያለው ቤተክርስቲያን ድሃ እዛ ጋ ያለው ቤተክርስቲያን ራውቱ እዚ ጋ ያለው ቤተክርስቲያን ህንጻ በህንጻ በአንድ ግቢ ውስጥ ሁለት ቤተክርስቲያን እየታነጸ አንዱ ቤተክርስቲያን ውስጥ አንድ ጳጳስ ጠፍቷል አንዱ ቤተክርስቲያን ውስጥ ሁለት ቤተክርስቲያን እየተደራረበ ወደፊት ገና አስፈልግ ይሰራበታል ጉድ እኮ ነው አንድነቷ ተናግቷል አንድ ወጥ የሆነች ቤተክርስቲያን እንደ ሐዋርያት ቤተክርስቲያን እንድትሆን ያስፈልጋታል። ገንዘቡ አንድ ከሆነ ካህናቶቹ አንድ ከሆነ ከዛ በኋላ ከገጠር እየፈለሰ ከከተማ እየገባ የገጠሩ ቤተክርስቲያን አይዘጋም። ታቦት እየተሰረቀ አይሻል። ቤተክርስቲያን በኩል የምትተዳደር እዚህ ጋር አሁን ታቦት ቤተክርስቲያን ይገባል ሆጃለ ጉቦ አይሰጣል። ዛሬ ከስና ዲያቆን ጉቦ እየሰጣል ሀብታሙ ቤተክርስቲያን ለመግባት ልክ መንግሥተ ሰማያት የገባ መስሎት ይታገላል። አስሽ ያሽ እየሰጠ እባክህ ቦታ ቀጠረኝ። ይሄ ተገቢ ነው? ተገቢ ነው? ተገቢ ነው? ለቤተክርስቲያናችን ለእምነታችን ተገቢ ነው? አይደለም። ስለዚህ ሀብታም ድሃ ብሎ የከፋፍላት ነገር መቅረት አለበት። የኢትዮጵያ ቤተክርስቲያን አንድ ስትሆን አንዳምር አንድ አንድ ገንዘብ አንድ አዎ የሁሉ በየተናጠል የተሰራው ህንጻ አንድ ፋብሪካ ይኖራል። የሁሉ ካህን በሽፍት ይሰራ አንድ ሳምንት ቅዳሴ አንድ ሳምንት ፋብሪካ ይሰራ አጣም ሆኖ ቁጭ ነበር ለያለ 200 ለ300 ብር አይታገልም። በቃ ካህናቱ ራሱ በሽፍት ይሰራሉ፣ መነኮሳቱ በሽፍት ይሰራሉ። ቤተክርስቲያን በአንድ ወጣ የአንድ ሆነ መመሪ ያስተዳድራት ነበር። ግን የህዝብ ገንዘብ የስልጣን እያከፋፈለው ነው እና ቤተክርስቲያናችንን አንድ ያድርገን፣ ኢትዮጵያን አንድ ያድርገን፣ አንድነቱን ያድረን፣ እኩልነታችንን መቻቻላችንን እግዚአብሔር ይጠብቅን። መኩልነታችንን ካወቅ አዎ ሴቶችም ወንዶችም ካከበሩ ሴቶች ወንዶችም ሴቶችን ካከበሩ ልጆችም እናት አባቶቻቸውን ካከበሩ እኩልነቱን ካከበረ ሰውነቱን ካከበረ ይሄን የእግዚአብሔር ልጅ ካከበረ ሁሉም ራሱን ካወቀ ሁሉም ራሱን ከመረመረ እኩልነቱና መቻቻሉን ካነገሰ ተከባብሮ ይኖራል። ያንንም የድሉ የጥንቱን ጸጋ በረከት ያገኛል። አዎ ረሃብ የለም፣ ጦርነት የለም፣ ችግር የለም፣ ረሃብ የለም፣ ስደት የለም፣ መከራ የለም። ሁሉ ነገር ይወገዳል። ግን መጀመሪያ ራሳችንን ስናውቅ መጀመሪያ ራሳችንን ስናውቅ ማንነታችንን ስናውቅ ማንም ነው የማዋለው ማንም ነው የምነካው በማን ላይ ነው እኔ የተነሳው ስንል እኔም ሰው ነኝ እሱም ሰው ነው እኔም ጓደኛ አለኝ እኔም ቤተሰብ አለኝ እኔም ዘመድ አለኝ እኔም አገር አለኝ እኔም ወገን አለኝ እኔም ሃይማኖት አለኝ ብለን ስናስብ ያን ጊዜ ነው እግዚአብሔር ኢትዮጵያን የሚባርክ፣ ያን ጊዜ ነው ኢትዮጵያን የሚቀድስ። ሁሉም ሲቻቻል፣ ሁሉም ሲከባበር፣ አንዱ አንዱን ከማዋረድ ሲቆጠብ፣ ከመካሰስ ከመጋደል ሲርቅ፣ እጁን ከደም ሲያነሳ ያን ጊዜ እግዚአብሔር በእኛ መካከል ይገኛል። ስለዚህ እግዚአብሔር አምላክ መቻቻሉን መፋቀሩን እኩልነቱን ያድለን። እግዚአብሔር እንዳከበረን ክቡር ሆነን እንድንገኝ እግዚአብሔር ይርዳ። የሰው ልጅ ሁሉ ይዘ
Yeah.
I'm going to go to the next one.